ቅዱስ ቄርሎስ የተናገረው ኃይለ ቃል ነው። ድርሳነ ቄርሎስ በሚባል መጽሐፍ ላይ ነው የምናገኘው። ቃሉን የተናገረው ቅዱስ ቄርሎስ ነው። ቄርሎስ ማለት አንበሳ ማለት ነው። አንበሳ ባገሳ ጊዜ አራዊት እንደሚደነግጡት ቄርሎስ በተጠቀሰ ጊዜ አጋንንት ይደነግጣሉ። የቅዱስ ቄርሎስ አሁን ሁላችሁም እውነቴን ነው ቅዱስ ቄርሎስን እመኑበት፣ በደንብ አድርጋችሁ ውደዱት። ከሆነላችሁ መጽሐፉንም ፈልጋችሁ እንድታነቡትና የቅዱስ ቄርሎስን ድርሰቶች ቤታችሁ ብታስቀምጡ ራሱ ከካህዲያን ይጠብቃችኋል። በእጅግ በሚያስደንቅ ሁኔታ ቅዱስ ቄርሎስ የእመቤታችን የቅድስት ድንግል ማርያም የወላዲት አምላክ የድንግልናዋ ምስክር ሆኖ የሞተባት ነው። በጌታችን በኢየሱስ ክርስቶስ ጌትነት ላይ የሚነሱትን መናፍቃን በሙሉ ሲመክት የኖረ በእውነቱ በስግው ቃል ቀዳሚሁ ቃል በሚነው በቀዳማዊ ቃል ማጭድ አልሰማ ያለውን ንስጥሮስን በቀዳማዊ ቃል ማጭድ አጭዶ በ200 ሊቃነ ጳጳሳት አበራይቶ ወቅቶ በኤፌሶን አውድማ ዘርግቶ በመንፈስ ቅዱስ ስልጣን በውግዘት አዝርቶ በትኖ ገለባው ንስጥሮስን ከቤተ ክርስቲያን የለየ ፍጹም የቤተ ክርስቲያን አባት ነው። ቅዱስ ቄርሎስ የሚገርመው ትምህርት ተምሮ ሲያበቃ ትምህርቱን ሲጨርስ ቀጥታ ስብከት አልጀመረም። እንዲያውም በቤተ ክርስቲያናችን ታሪክ የማጥናት ሀብት እንደ ቅዱስ ቄርሎስ ሆኖ የተሰጠው ሰው የለም። የማጥናት ሀብት ወይ መስል ከመዘቀዳሚ ተምህረ ከመምህሩ አንደበት ሲሰማ ቃልን በአምስት ዓመቱ ነው ብሉይ ኪዳንና ሐዲስ ኪዳንን ተምሮ የጨረሰ። ከመምህሩ አንደበት ሲሰማ እንደተዳመጠ ብራና ሳያዳግም በልቡናው ሰሌዳ ይጽፈው ነበረ እና እንዲህ ሆኖ ተምሮ ሲጨርስ በቅቶ ፍጹም ተዋህዶ ሲጨርስ በልስበ ካላለው መምህሩ ቅዱስ ቴዎፍሎስ ምንድን ነው ያለው? ሂድና የተማርከውን በገዳም ኑረውን አናስበካል። በገዳም ሄደ፣ ከጀማሪዎች ጋር ሰደደው። ጀማሪዎችን በተግባር በአገልግሎት በትሩፋት በለጣቸው። ከማዕከላውያን ገባ። ርሄስ ከኛ ጋር ሊኖር አይገባም ብለው በቅድስና ከፍ ካሉት ከንጽሐ ሥጋ ላይ ካሉት ጨመሩት፣ ከእነሱም በለጠ። ከፍጹማን ማኅበር ሰደዱት፣ እነሱንም በለጣቸው። ዓለምን በሙሉ ከአንድ ቦታ ተቀምጠው እንደ ኤልሳ ከሚያዩት ከፍጹማን ጨመሩት፣ እነሱንም በለጣቸው። በክንፍ ከሚበሩት በደመና ከሚሽከረከሩት ጋር ደግሞ በጸጋ ከበቁት እንደ አቡነ ገብረ መንፈስ ቅዱስ ካሉት ከፍጹማን ቅዱሳን ጋር ደግሞ ጨመሩት። ከገዳሙ በአስቄጥስ ገዳም ከሚኖሩት እነሱንም በለጣቸው። እንግዲህ ወዲያ ና ስበክ አለው። ከዚያ በኋላ መጥቶ ሰበከ። የተማረውን ኖረው የኖረውን ሰበከው። ሰው ዛሬም እኮ ሰው ጠፍቶ ነው እንጂ እኔ ራሴ ማስተማር አልነበረብኝም። ስለ እውነት ሰው ጠፍቶ ስል ደግሞ አይጣል ነው፣ ቃላት ይመነዘራሉ። መምህር የለም ማለት አይደለም። በእርግጠኝ ምን ማለት ይመስላችሁ? የበቁት አባቶች እዚህ አልመጣልን ብለው ነው እንጂ እኛ ቁጭ ብለን መማር ነበር የሚገባን በእውነቱ ማለት ነው። ግን ምን አለ መሰላችሁ? እኛም አንበቃም፣ ህዝቡም አልበቃ ብሏል። የበቃ ባለ ትዳር ስለሌለ የበቃ መነኩሴ አልገኛለ። ምክንያቱም እናንተ የምትወልዱን እናንተ አይደላችሁም እንዴ? የራሳችሁን ትሰርቁና መነኮሳት ስለሚሰርቃሉ ትላላችሁ። ሌቦች ስለምትወልዱን እኛም ሌባ እንሆናለን። ሌቦች ወለዳችሁን ሌባ ሆን፣ ቀጣፊዎች ስለወለዳችሁን ቀጣፊዎች ሆን፣ አመንዝሮች ስትወልዱን እኛም ማመንዘር ጀመርን ማለት ነው። መርከስ ጀመርን። ትዳር ቢከበር ክህነት ይከበራል። ትዳር ቢከበር ምንኩስና ይከበራል። ሁለቱ የሚመነጩበት የሃይማኖት ማህፀን የተከበረ ትዳር ነው። ትዳር በመርከሱ ምክንያት ነው ሁለቱ እየተበከሉ ያሉት፣ ምንኩስናና ክህነት ማለት ነው። ንጹህ ትዳር በሌለበት ንጹህ ክህነትና ንጹህ መነኩሴ ሊገኝ ፈጽሞ አይቻልም። ይህንን ማወቅ ይገባናል። አላችሁ? እግዚአብሔር ከሁላችን ጋር ይሁን።